የማህበረሰብ አቀፍ የፖሊስ አገልግሎት በሀገር ደረጃ አገልግሎቱ ከተጀመረ 2 አስርተ ዓመታትን አስቆጥሯል። በዚህም ማህበረሰቡንና ፖሊስን ያቀራረበ፣ የወንጀል መከላከል ስራውንም ያቀላጠፈ ሆኗል። ከጊዜ ጊዜ ያለው የአተገባበር ስራውም ከቦታ ቦታ የተለያየ ነው። ውጤቱም በዛው ልክ የሚለካ ነው። የማህበረሰብ አቀፍ የፖሊስ አገልግሎት በጥናት የተደገፈ ወጥ የሆነ አሰራርና መመሪያ እንዲኖረው የፌዴራል ፖሊስ ኮሚሽን ከጀስቲስ ፎር ኦል ፕሪዝን ፌሎሺፕ ጋር በመተባበር ሀገር አቀፍ የማህበረሰብ አቀፍ የፖሊስ ትግበራ ማኗል ተዘጋጅቷል። ውይይትም ተደርጎበታል። ትልቁና ዋነኛው ስራችን የወንጀል መከላከል ስራ ነው። የወንጀል መከላከል ስራችንን በተሳለጠ መልክ ለማሳካት እንዲቻል የተለያዩ ጥናቶችን ማድረግ ያስፈልጋል። በተለይ ደግሞ ወንጀልን ለመከላከል ፖሊስ እንዲሁም በህብረተሰብ ውስጥ ያሉ ሚሊሻና ሌሎች አካላት ብቻም ሳይሆኑ በዋነኛነት ወንጀልን ለመከላከል ወንጀልን መጸየፍ የወንጀልን ጉዳት ማወቅ ያለበት ማህበረሰብ ነው። ህብረተሰቡን ያላሳተፈ የወንጀል መከላከል ስራ፣ ህብረተሰቡን ያላሳተፈ ወንጀልን መርምሮ ፍትህን የማስረጽ ስራ ሊሳካ አይችልም። የፖሊስ ተግባራት በማኑዋል መደገፋቸው የፖሊስና አገልግሎት ስታንዳርድ ያደርጉታል። በእርግጥ የኮሚኒቲ ፖሊሲንግ ትግበራ ቀያዊ አስተሳሰብ ቢኖረው መሰረታዊ በሆኑ መርሆችና የትኩረት አቅጣጫዎች ግን ተመሳሳይነት አላቸው። የዚህ ማኑዋል መኖር በዚህ ስራ ላይ የተሰማሩ የፖሊስ አባላትን እንደ ጥሩ ጋይድላይን ሆኖ ይረዳል በሚል የተዘጋጀ ነው። የማህበረሰብ አቀፍ ፖሊስ አገልግሎት በመላ ሀገሪቱ ተግባራዊ ከማድረግ አንጻር ወጥ የሆነ በሁሉም የሀገሪቱ ክልሎች ተመሳሳይነት ያለው ህዝብን ያሳተፈ የቅድመ ወንጀል መከላከል ስራን ከመስራት አንጻር በዋነኛነት እንደ አንድ የስራ ማስፈጸሚያ የአሰራር ማኑዋል ነው። በተለይ መለኪያ ሁኔታዎችን ከዓላማና ከግብ ጋር አስተሳስሮ ያው በራሱ የሆነ በተለያየ መንገድ ሄዶ የሚመጣ ውጤት እንዳለ ሆኖ ለዛ መነሻ የሚሆንና የሚያግባባ አይነት ነው። የማህበረሰብ አቀፍ የፖሊስ አገልግሎት አደረጃጀቱና አሰራሩ ወጥ የሆነ በሀገር ደረጃ ሊለካ በሚችል መልኩ ለመተግበር እንዲሁም የቁጥጥር ስራውን ሊያቀላጥፍ የሚችል በማድረግ ማኑዋሉ ጠቀሜታ አለው ተብሏል። በሀገራችን የተፈለገውን ልማት ለማሳካት በሀገራችን የዲሞክራሲ ስርዓት መገንባት የሚቻለው ሰላም ሲረጋገጥ ነው። ሰላምን ለማረጋገጥ ደግሞ የህብረተሰቡ ተሳትፎ በጣም አስፈላጊ ነው። ማህበረሰብ ስንል የተለያየ ማህበረሰብ ከምሁሩ፣ ከማንኛውም አካል፣ ከነጋዴው፣ ከወጣቱ፣ እንዳጠቃላይ ከሀገሪቱ ህዝብ ወንጀልን ከመከላከል አንጻር የወንጀልን አስከፊነት የወንጀልን ጉዳት ለመከላከል ደግሞ ከሀውስሆልድ አንስቶ እስከ መጨረሻው አደረጃጀት ድረስ የሚገባውን ለማድረግ የሚያስችል አቅም በመፍጠር መስራት ያስፈልጋል። ሀገራችን ከምትከተለው አጠቃላይ የሶሽዮ ኢኮኖሚክ አስፔክት ጋር ሊሄድ የሚችል ተቋማዊ ሽግግርን ለማድረግ የሚረዳና እሳቤው በማህበረሰብ ሙሉ ተሳትፎ ላይ መሰረት ባደረገ የፖሊስ ሲስተም የሀገራችንን ሰላምና ጸጥታ ማስጠበቅ እንዲረዳ ተደርጎ የተቀረጸ። በተለይ ኮሚኒቲ ፖሊሲን ከማጠናከር አንጻር ፌዴራል ፖሊስ በተለያየ መንገድ ክልሎችን መደገፍ ይኖርበታል። ከአቅም ግንባታ አንጻር ድጋፍ ማድረግ መቻል ይኖርበታል። አሰራሮችን ወጥ በሆነ ስታንዳርዳቸውን ጠብቀው እንዲዘጋጁ በማድረግና ለሁሉም ክልሎች ተደራሽ እንዲሆኑ በማድረግ በኩል የራሱ የሆነ ከፍተኛ ኃላፊነትና ሚና እንዳለው ማኑዋሉ በደንብ እንዲያስቀምጥ የየራሳቸውን ድርሻ ለይቶ እንዲመራ ከማድረግ አንጻር ትልቁን ድርሻ መወጣት መቻል ያለበት ፌዴራል ፖሊስ ነው። በአጠቃላይ በሀገር አቀፍ ደረጃ ይሄ ማኑዋል መዘጋጀቱ ልክ እንደ ሀገር ራሱን የቻሉ ጥቅሞች አሉት። አንደኛ ለህብረተሰቡ የምንሰጠው ጥቅም ወጥና ስታንዳርድ ያለ ይሆናል። ሁለተኛ ፖሊሶቻችን ወደ ስራ ሲገቡ፣ ወደ ስራ ሲሰማሩ የሚያጋጥማቸው ችግሮች ተመሳሳይ ይሆናል። ስምሪታችን ተመሳሳይ ይሆናል።
ለኦፊሰሮቻችን የምንሰጠው አጠቃላይ ጥቅማ ጥቅም ተመሳሳይ ይሆናል። አገልግሎት አሰጣጡ ተመሳሳይ ይሆናል። ከክልሎች ጋር ተቀናጅተን ተደጋግፈን ማህበረሰቡን ለማገልገልና የሚፈጠሩ ችግሮችን ለመፍታት ያስችላል። ቀረጸ ያለው ማኑዋል አዳዲስ ሀሳቦችን የያዘ ስለሆነ በጣም ብዙ ሀሳቦችን ይዟል። በተለይ አሁን የማህበረሰብ አቀፍ የፖሊስ አገልግሎት የመጨረሻ ግቡ የማህበረሰቡን የአኗኗር ዘይቤ መቀየር ነው። እዛ ደረጃ ለመድረስ አሁን ይሄ አዲስ ኮንሰፕት ነው። ከማህበረሰቡ እድገት ከሀገራችን እድገት ታሳቢ ያደረጉ ወደፊቱን ፎርካስት ያደረጉ በጣም በርካታ ነገሮች ስለያዘ የእኛንም በፊት ስንሰራበት የነበረውን የማኑዋሎች ለማሻሻል እና አፕዴት ለማድረግ ምቹ ሁኔታ ይፈጥርልናል ማለት ነው። የማህበረሰብ አቀፍ የፖሊስ አገልግሎት በአሰራር ማኑዋል ተደግፎ እንዲሰራ መታሰቡና መዘጋጀቱ አንዴ አጠናክሮ መስራቱ በሌላ ጊዜ ደግሞ መልሶ መተው የሚታየውን አሰራር በማስቀረት ወጥ በሆነ መንገድ እንዲሰራ ተጠያቂነትም ለማስፈን ያስችላል ይላሉ ተሳታፊዎች። የነበረንን ጥንካሬ አስጠብቆ በማስቀጠል በኩል ወጣ ገባ የማለት ያመራሩ የቁርጠኝነት ማነስ፣ ለጉዳዩ ትኩረት አለመስጠት፣ ህብረተሰቡን ባለቤት ማድረግ ላይ አሁንም ቢሆን ተከታታይነት ያለው ስራ ይጠይቃል። ይሄ ኮሚኒቲ ፖሊሲንግ ሲጀመር አጠቃላይ ማህበረሰብ ውስጥ፣ አጠቃላይ አመራር ውስጥ፣ አጠቃላይ የፖሊስና የጸጥታ ኃይል ውስጥ ስርጸት መስራት ስላለብህ ያን የነበረው መሯሯጥ አሁን ልክ ደረጃውን ሲቀንስ ተቀባቅሏል፣ ሞቷል ይላል። ነገር ግን አገሪቱ እያደገች ስለሆነ አሁን አገሪቱ በኢኮኖሚ በፖለቲካ በማንኛውም ጉዳይ ግሎባላይዜሽን ውስጥ ነው ያለ ነው እና ወንጀሎች አብረው ያድጋሉ። የወንጀል ስልቱ ራሱ ይቀያየራል። ስለዚህ በዛ መንገድ የእኛም ፍጥነት በዛ መንገድ መቀየር አለበት። በአንዳንድ አካባቢዎች፣ በአንዳንድ ቀበሌዎች ወንጀል ድርጊት ደረጃ በደረጃ የመቀነስ ብሎም አንዳንድ አካባቢ ከወንጀል ድርጊት ነፃ የሆኑበት አካባቢም እስከ ማስመዝገብ ደረጃ ደርሰን ነበር። ይሁንና እንደምታወቀው በአሁን ሰዓት ባለው የሀገራችን የጸጥታ ተጨባጭ ሁኔታ እንደነበረ እየሄደ ነው ማለት አይቻልም። ትንሽ እንቅፋቶች ገጥመውታል ብለን ማንሳት ይቻላል። እነዚህ እንቅፋቶች ገጥመውታል ብለን ደግሞ የምንቀመጥ አይሆንም። በአገር አቀፍ ደረጃ ኮሚኒቲ ፖሊሲንግ የተሻለ ደረጃ እየሄደ የነበረበትና በአሁን ሰዓት እየተቀዛቀዘ የመጣበት ሁኔታ እንዳለ ተገልጿል። ያው እኛ ጋም በተመሳሳይ መልኩ ትንሽ የመቀዛቀዝ ነገር እየታየ ነው። አሁን ግን ከዚህ በኋላ ያው ይሄ ማኑዋል እንደ አንድ ስፕሪንግ ቦርድ ሆኖ ድጋሚ የነበሩትን ነገሮች የተሻለ አስቀጥሎ ከዚህ በፊትም እንደተባለው በአገር አቀፍ ደረጃ የሚታወቁ ሞዴል የሆኑ ቦታዎች ነበሩ እና እንደ ድሬዳዋ አስተዳደር ፖሊስ ኮሚሽን የተገለጹ እነሱን የበለጠ ወደ ብዙ ሞዴልነት ለመቀየር የሚያስችል ዝግጅት አለ። እንደ ኮሚሽን በጠቅሉ ለምንድን ነው አንዴ ቦግ ይላል፣ ቀጥሎ ደግሞ ይጠፋል። አሁን ደግሞ ቅድምም በተደረገው ውይይት ላይ እንደሰማችሁት ኦልሞስት የለም ማለት ይቻላል። ይሄ ትልቅ ለሀገር ኪሳራ ነው የሚሆነው። ስለዚህ ለዚህ ምክንያቱ በየግለሰቦች ላይ መሰረት የሚያደርግና የኮሚኒቲ ፖሊሲንግን ፊሎሶፊ ተቋማዊ ካለማድረግ የሚነሱ ሆነው የዚህ ማኑዋል መኖር ቦግ አንዴ እልም የሚለውን አካሄድ ያጠፋል። ከኮሚሽነሮቹ ጀምሮ ተጠያቂ እንዲሆኑ የሚያደርግ ማኑዋል ነው። በውይይቱ አገልግሎቱ ዘመናዊን አተገባበር ብቻ ሳይሆን ሀገረሰባዊ የግጭት አፈታት ዘዴዎችንም በማቀናጀት ኢትዮጵያን የሚመስል መሆን እንዳለበት እንዲካተትበትም ተነስቷል። የእኛ ትራዲሽናል የሆኑት ሞዴሎች አሉን። እነዚህን በማበልጸግ ረገድ አንድ ነገር ቢኖር ያሉት ትክክለኛ ነገር ነው። ምክንያቱም ያው እኛ ቬሪ ሂስቶሪካል የሆነ ህዝብ ነው ያለን ከማንም የተለየና በብዙ መልኩ ጉዳዩን በራሱ ሲፈታ የኖረን ህዝብ አስተሳሰቦች አኮሞዴት ለማድረግ የተነሳው ሀሳብ ጥሩ ስለሆነ ሀገር በቀል የሆኑ እውቀቶች እኛ ብዙ የማናያቸው ሌሎች የሚያደንቋቸው ግን ለራሳችን ጥቅም ያላሉ ናቸውን በዚህ ረገድ ማየት እንዳለብን የተሰጠው አስተያየት ለእኔም ጥሩ ነው። አማራ ክልል ራሱን የቻለ ባህልና አካሄድ አለው። ኦሮሚያ የራሱ አለው። ትግራይ የራሱ አለው። አፋር የራሱ አለው። ስንወያየውም በቡድን እሱ ነበር እያዳመጥኩ ያለሁት። እኛ ጋር የሌሉ ነገሮችን አንደኛ ተወስደዋል። አሁን ለራስም ተወስደዋል፣ ሰነዱን ላይ ታስገባዋለ ያንን ተሞክሮ። ስለዚህ የክልሎች የተቀናጀ የባህልና ተሞክሮ አጠቃላይ ሰነዱ ጥቅም አለው፣ ለህዝቡም ጥቅም አለው። የእኛ ባህላዊ የግጭት አፈታት ስርዓታችን እንዴት ይሄ
ዘመናዊ የኮሚኒቲ ፖሊሲንግ ስርዓት ውስጥ አካተን ውጤታማ ማድረግ እንችላለን። ይሄን ኢንክሉድ መሆን አለበት ወይም መካተት አለበት ብለን ሐሳብ አስቀምጠናል። እንደኛ ብዙ ከአካባቢ አካባቢ የሚለያዩ የተለያዩ የግጭት መፍቻ ስርዓቶች አሉ። የገዳ ስርዓት አንዱና ዋነኛው የኦሮሞ ህዝብ እንደ አንድ ስርዓት የሚመረበት ሲስተም ከመሆኑም ጋር ተያይዞ እነዚህ ነገሮች እንዴት አብረን አያይዘን መተግበር እንችላለን የሚለውን ነገር ተወያይተን አንድ አቅጣጫ ለማስያዝ በጽንሰ ሐሳብ ደረጃ በውስጣችን አሁን ይሄ የማኑዋል ዝግጅት የፈጠረው ነገር አለ። የማኑዋሉ መዘጋጀት ማህበረሰቡ ከፖሊስ ጋር ያለውን ቅርርብ የሚያሳድግበት፣ የሰላሙን ቀጣይነት የሚያረጋግጥበት፣ በሁሉም መስክ ለሰላምና ደህንነት የሚሰራውን ስራ ያግዛል ተብሏል። ከአስተሳሰብ ጀምሮ ከትኩረት ጀምሮ እስከ ግብአት ጥያቄ ሄዱ ነገሮች አሉት። በህዝብ ተሳትፎ የሚሰሩ ስራዎች ደግሞ ዘለቄታዊ ዋስትና አላቸው። ደግሞ የፒስና ሴኩሪቲን ጉዳይ ስታይ ደግሞ የበለጠ ጎልቶ ይመጣል። ስለዚህ ለሀገር እድገት በሚደረገው አስተዋጽኦ የማህበረሰብ ተሳትፎ በሶሻል ኤንድ ኢኮኖሚክ አስፔክቱ እንደጎላ ሁሉ በዚህም ረገድ እኩል ተሳትፎ እንዲኖረው ይረዳል። አብሮ የሚኖረው ህዝብ ከዚህ በፊት የነበረውን እሴት ጠብቆ አሁንም አብሮ ለመኖር ይህ የማህበረሰብ አቀፍ ውይይት መሰረታዊ ነው። ምክንያቱም ህዝቡ ሁሉን ነገር ያውቃል። ለዚህ ደግሞ ፖሊሱ ይሄን ሰላምና ደህንነት የማስከበር ኃላፊነት ስላለበት ይሄን ህብረተሰብ በጋራ ቁጭ አድርጎ በአካባቢው ችግሮቻችን ውይይት አድርጎ የውይይቱ መፍትሄ አስቀምጦ ይሄንን ለመተግበር ጠንካራ እንቅስቃሴ ይፈልጋል። ለዚህም ይሄ ትልቅ ትርጉም አለው። ሁሉም የፖሊስ አባሎቻችን ይሄን የማኑዋል ኮንቴንት ይዘት ትግበራ ምን ይመስላል፣ ኮንሰፕቶቹ የሚለውን ነገር በሚገባ ማወቅ መቻል ያስፈልጋል። በመጀመሪያ ይሄንንም ሀሳብ ከኛ ጋር በጋራ የሚሰራው በተለይ ከማህበረሰቡ ጋር የሚያገናኘን በየደረጃ ያለው የአስተዳደር አካላትም በዚህ ጉዳይ ላይ በቂ እውቀት ሊኖራቸው ይገባል ማለት ነው። ማህበረሰቡን በተጨማሪ ማለት ነው። ስለዚህ ይሄን ማድረግ ከቻልን ማህበረሰቡን ከጎናችን ማሰለፍ ይቻላል ማለት ነው። ማህበረሰቡን ደግሞ ከጎናችን ማሰለፍ ከተቻለ ደግሞ ችግሩ ያለው ማህበረሰብ ውስጥ ነው። የወንጀል ችግርም ሆነ ከወንጀል መፈጠር ምክንያት የሚሆኑ ማንኛውም አይነት ችግሮች ያሉት ማህበረሰብ ውስጥ ነው ያሉት። የችግሩ ምክንያት ያለው ማህበረሰብ ውስጥ ነው። መፍትሄውም ያለው ማህበረሰብ ውስጥ ስለሆነ ማህበረሰብ ውስጥ ያለው ሪሶርስ ተጠቅመን አጠቃላይ ማንኛውንም የሰላምና ደህንነት መፈጠር ችግር የሆኑትን ችግሮች መፍታት የሚቻልበት ሁኔታዎች ይፈጠራሉ የሚል እና ሀገራችንም አስተማማኝ ሰላም ይኖራታል ብዬ አስባለሁ። ይሄን ነገር በተጨባጭ መተግበር ከቻለ ማለት ነው። ማህበረሰብ አቀፍ የፖሊስ አገልግሎት በአስተሳሰብ ደረጃ ወንጀል ጠል ማህበረሰብ መፍጠር በመሆኑ የወንጀል መከላከል፣ የምርመራና የፖሊስ አስተዳደሩ ስራ በአስተሳሰቡና በሳይንሱ የተቃኘ ማድረግ ይገባል እንላለን። ውድ ተመልካቾቻችን ለዛሬ ያልናቸው ፕሮግራሞቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ ዝግጅት በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሙን እየመራው አብሬያችሁ የቆየሁት አያለሽ ንጉሴ ነበርኩኝ። ከመላው የፖሊስና ህብረተሰብ የቴሌቪዥን ፕሮግራም አዘጋጆች እንዲሁም ከስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት ሰላም።
ያገኝ